ሰላም ተመልካቾቻችን፣ አስኳላ የተሰኘው መሰናዷችን ጀምሯል። አስኳላ ፕሮግራም እንግዲህ በትምህርት ቤቶች፣ በዩኒቨርሲቲዎች፣ በቴክኒክና ሙያ ትምህርት ቤቶች እየተንቀሳቀስነ ልምድና እውቀት ያላቸው መምህራን እንዴት እዚህ ደረጃ ደረሱ ስንል እንጠይቃለን። እያንዳንዱ ዩኒት በሚገባ በማስተማር በጣም የምናደንቀው መምህር ነው። የሚያስተምርበት መንገድ ገና ከመጀመሪያው ቀን ኢንትሮዳክሽን ሲሰጠን መምህርነቱ ለሌሎች ማርያም የሚሆን መምህር እንደሆነ ያየን የዛኔ ነው። እና ከልቡ መምህር ነው እና በጣም ነው የምንወደው የምናመሰግነው። ቀናነቱን ታጥቆ የሚመጣ መምህር ነው። ለዛሬው ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ ተገኝቼ ከአንድ መምህር ጋር ቆይታ አደርጋለሁ። እኒህ መምህር ማን ናቸው? እንዴት ነበር የትምህርት ጊዜያቸውን ያሳለፉት? አሁንስ በምን ሁኔታ ላይ ይገኛሉ? የስራና የህይወት ልምዳቸውን ያጋሩናል። አብራችሁን ሁኑ። ጋሽ መኑ እንዴት ነዎት? ደህና ነዎት? እግዚአብሔር ይመስገን። ለተመልካቾቻችን የእርስዎን የህይወትና የስራ ልምድ እንዲያጋሩና የተገኘ ነው። እንግዲህ እስኪ ለተመልካች ራስዎን ያስተዋውቁልኝ። እሺ፣ ስሜ መኑ ይዘንጋው እባላለሁ። በጣና አጠቃላይ ሁለተኛ ደረጃ ትምህርት ቤት የሂሳብ መምህር ሲሆን በዚህ ዓመት 11ኛ ክፍል ተማሪዎች እያስተማርኩ እገኛለሁ። ያው እስካሁን ድረስ 4 ዓመት ቢሆን ሳስተምር ቆይቻለሁ። በዚህ ዓመት ወደ ትምህርት ቤት የመጣሁት ወደ ጣና ሐይቅ የመጡት ዘንድሮ ነው። በዚህ ዓመት 2013 አለፍ እንበልና እንዴት ነበር የት ነበር ስራ የጀመሩት? መቼ ጀመሩት? ኦኬ፣ ስራ የጀመርኩት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አላላ ትምህርት ቤት ትባላለች። የዛን ሰዓት ያው በዲፕሎማ ደረጃ ነው የጀመርኩት። ያው 7ኛና 8ኛ ክፍል ሳስተምር የነበረው 2 ዓመት ከዛ ከቆየ በኋላ ወደ ደብረ ብርሃን ዙሪያ መጣሁ። ከዛም ቀጥሎ ደብረ ብርሃን ከተማው ገብቼ ከ14-15 ዓመት ያላነሰ እዚያ ነው አስተምር የመጣሁት። ቀደም ሲል እንደነገሩኝ እንዳጫወቱኝ በዲፕሎማ ነው ስራ የጀመሩት እና ከዛ በኋላ የትምህርት ሂደቱ እንዴት ሆነ? የትምህርት ሂደቱ ያው 93 መጀመሪያ ማለት ማስተማር የገባሁበት ዓመት ሆኖ 95 ክረምት አዲስ አበባ ዩኒቨርሲቲ የክረምት ትምህርት እንድማር በመንግስት ተመቻቸልኝ። ያው ከዛ ጀምሬ የክረምት ትምህርቴን የዲግሪ ፕሮግራሙን በ4 ኪሎ ከጨረስኩ በኋላ ተወሰነ ዓመት ከቆየ በኋላ በመንግስት እማራለሁ ብዬ ስጠብቅ ትንሽ ዓመታት ሄዱብኝ ሲሆን በግሌ ደብረ ብርሃን ዩኒቨርሲቲ 2ኛ ዲግሪን ደግሞ በራሴ ተማርኩ ማለት ነው። አሁንም በሂሳብ ነው የቀጠሉት? በሂሳብ ነው። ሂሳብ ፍላጎቴም ስለሆነ ከሌሎች ምንም አልፈልግም። ማስተማር ያረካኛል። ያው መጀመሪያም ተናግሬዋለሁ። ያው የህሊና ስራ ስለሆነ ለህሊና ተገዥ የሆነ ሰው ማስተማር ቀላል ነው ብዬ ነው የማስበው። ለህሊና የማይገዛ ወይም ደግሞ ህሊናውን የማያዝበት ሰው ከሆነ ብቻ ግን ይቸግራል ብዬ አስባለሁ። እና ለሚማር ተማሪ አሁን ትንሽ ዘመኑ አስቸጋሪ ሆነው ትንሽ የሚዋልግ የሆኑ ተማሪዎች መብዛታቸው ቁጥራቸው የሚከታተሉ ተማሪዎች እያነሰ መምጣቱ ስሱ ትንሽ አሳሳቢ ቢሆንም የሚማሩት ደግሞ በዛው ልክ ያጓጓሉ። እነሱ የተሻለ ውጤት ሲያመጡ በጣም ደስ ስለሚለኝ አሁንም ቢሆን የተሻለ እየሰራው እስከ መጨረሻ ድረስ እግዚአብሔር ጤና ይስጠኝና መቆየት ልቻል እንጂ እስከ መጨረሻ ድረስ ባስተምር ደስ ይለኛል። በልጆችም ብዙ እርካታ አግኝቻለሁ። እስካሁን ባስተማርኩበት ዓመታት ያስተማርኳቸው ልጆች ዶክተር የሆኑም አሉ። በየመስሪያ ቤቱም ገብተው እንዲያውም አንተ በህዝብ መኪና አትሄድም ያሉኝም አሉ። ደብረ ብርሃን አንተን በህዝብ መኪና እንልክም በመንግስት መኪና በመስሪያ ቤት መኪና ነው የምንልክ ብሎ እንዲያውም አንዴ ከሆነ ቦታ ወደ ሆነ ቦታ የላከኝ ሁሉ ተማሪ የነበረ የመስሪያ ቤት ኃላፊ ሆነ እና እንደዚህ አይነት እርካታዎች ስላሉኝ አሁንም በማስተማር ነው የምቀጥለው ብዬ ነው የማስበው። አሁንም እዚህ ባህር ዳር ከመጣው በኋላ በቃ ልጆች ያን ያለ ስራ አልበቁም። ገና 4 ዓመት ነው ያቆየሁት። አሁን 5ኛ ዓመቴ ነው። ግን በሚያገኙት አጋጣሚ የሚገልጹት አገላለጽ በጣም ደስ ስለሚለኝ አሁን ቢሆን ባስተምር ደስ ይለኛል። እንዲያውም ናለኝ አንድ ቅድም ያልኩ 566 አመቶ አሁን ዩኒቨርሲቲ ጎንደር ዩኒቨርሲቲ ነው ጆይን ያደረገው። ጊዮን ትምህርት ቤት ነበር፣ ጊዮን ትምህርት ቤት ያስተማርኩት። ሽልማቴን ለአንተ ነበር ጋሽ ማዞር የነበረብኝ፣ አንተ ወጣ አንተ ነህ ይህን ውጤት ያስመጣኝ ምናምን ብሎ መቼ ከትናንት በፊት ደውሎ ነበረ እና ወደ አንተ ማዞር ነበረብኝ እና እንደዚህ አይነት ነገሮች ስለሚነገረኝ እና ገንቢ የሆኑ አስተያየቶች ስለሚሰጡኝ አስተማርም አሁንም ቢሆን እየሰራሁበት ብቀጥል አትሞስፌር በተለይ በተመቻቸበት ሁኔታ ባስተምር ደስ ይለኛል። ያው የህሊና ስራ ነው መምህርነት፣ እርስዎም እንደዛ ብለውኛል። ትክክል ነው። የእርስዎ የክላስ ማኔጅመንት ግን ምን ይመስላል? ለምሳሌ ተማሪዎችን በመቆጣጠር ነው የሚያስተምሩት?
እንዴት ነው የሚያስተምሩት? እስኪ ንገሩ። ኦኬ፣ መጀመሪያ ቅድሚያ የምሰጠው በተቻለ መጠን በፍቅር እና ራሳቸውን አውቀው እንዲመጡ ነው ማድረግ። በሱ አይነት አካሄድ እጄ መጨረሻ ላይ ኤክስትሪምሊ ከዛ ደረጃ ላይ መድረስ የማይችል ተማሪ ከተፈጠረ ያው በትምህርት ቤቱ ግን ደንብ መሰረት ጫና ፈጥሬ ሌሎች እንዳይረብሽብኝ በቻልኩት መጠን አትሞስፌሩን ችሎ ማድረግ ነው የሚሞክረው። መጀመሪያ ግን በምክር ለማስተካከል ሞክራለሁ። ከዚያ ያለፉትና መጨረሻ ላይ አልስተካከል ያሉ ተማሪዎች ከመጡ ደግሞ ወደ ትምህርት ቤቱ አድርሼ ትምህርት ቤቱ እንዲመክራቸውና ወላጅ ማምጥቶ እንዲገስጻቸው ነው ማድረገው። እና በቃ በዋናነት ምንድነው ተማሪዎች ክላስ እንዲረብሽብኝ አላደርግም። ሁሉንም ደቂቃ ሊሳተፉ ሊደስ ይለኛል። ያን ከማሰብ አንጻር በሚዘናጉና በሌሎችን በሚረብሹ ተማሪዎች ላይ ጫና ለመፍጠር ሞክራለሁ ማለት ነው። በዋናነት በተቻለ መጠን አሁን ለዛውም ትችዋለሁ እንጂ በተለይ ፍሬሽ በነበርኩበትና ከዛም ባለፉ የተወሰነ ዓመታት ተማሪዎች አስተያየት እንዲጽፉ ሊሆኑ አድርግ ነበር። ቆመውም እንዲናገሩ አንዳንዶቹ አስተያየት ጻፍ ስላቸው አይ አንጽፍም፣ እንዲያውም ኮል አንደኛ ወጣ ልጅ አንድ ጊዜ ምን አለኝ ጻፍ ስለው አልጽፍም አለ። ለምን ስለው ቆይ በኋላ መለውን እላለሁ አለ። ሌሎች ጽፈው ከጨርሱ በኋላ ለምን እፈራለሁ ቁሜ ነው የምናገረው ምን ያስፈራኛል ስለአንተ ብሎ ተናገረ። እና እንደዚህ አይነት አስተያየቶች ሁሉ እንዲናገሩ እና እንዲጽፉ ማድረግ ነበር። እነዚያን ግባት ተጠቅሜ ከጊዜ ወደ ጊዜ ምን አይነት ምቹ ሁኔታ ማስተማር ብጠቀም ይሻላል ብዬ እየመሩት የመጣሁበት አጋጣሚ አለ። እና ከዚህ አንጻር እስካሁን ድረስ እግዚአብሔር ይመስገን እንማራለን ብለው ራሳቸውን ያዘጋጁ ተማሪዎች በጥሩ ነው። የትም ደብረ ብርሃንም በነበርኩበት ቢሆንም እያለው ጥሩ ስም ሰጥተው ወይም ደግሞ ጥሩ ምስጋና አመስግነው የተለያየ ነው። አሁንም በእንደዚህ ሁኔታ ነው እየቀጠሉ ያለሁት ብዬ የማስበው። ያው በተቃራኒው ግን እነዚህ መገሰጣቸው ተማሪዎች ይጣሉኛል። ያው ለራሳቸው መሆኑን አልገነዘብ እያሉ እሱን ያው ተቋቁሞ ነው ያለሁት። ተማሪዎች ይሸልሞታል እንዴት ነበር? እስኪ ስለ ሽልማቱ እስኪ እናውራ። እንትን ሽልማት ደስ የሚለኝ ከምንም በላይ ደስ የሚለኝ በሌላ አካል ብሸለም ደስ አይለኝም። ለምን? ደንበኞችን ማርካቴን የማረጋግጥበት ተማሪዎች ሲመጡ ነው። ያው የተለያዩ መጽሐፍትን የኢትዮጵያ ታሪክ እንዳውቅ የኢትዮጵያ ታሪክ መጽሐፍ ተገዝቶ ተሰጠኝ፣ ስለ አድኖ ተሰጠኝ ሰርቲፊኬት እና እንደዛ ሲያደርጉልኝ ከምን በላይ የምረካው ተማሪዎች ማድረጋቸው። ምክንያቱም ደመኞች እነሱ ስለሆኑ ሌላው አካል ውጫዊ ስለሚሆን በአብዛኛው በእነሱ መሸለሜ ደስ ያሰኛል። ኤክስ ኪዩብድ ዋይ ስኩዌርድ ኤክስ ኪዩብድ ዋት ዋይ ስኩዌርድ ፕላስ ዋት ኢዝ ዘ ኔክስት ተርም ፋይቭ ዊዝ ስሪ ዋት ኢዝ ኤክስ ዘ ፓወር ኦፍ ዋት ሂር ኪዩብድ ዛት ኢዝ ስኩዌርድ ኤንድ ዋት ዋይ ኪዩብድ ፕላስ። እኛ 11ኛ ክፍል ተማሪዎች ነን። እንግዲህ በሚቀጥለው ዓመት የ12ኛ ክፍል የቢአርአይ ወደ ዩኒቨርሲቲ መግቢያ ፈተና የምንወስድ ተማሪዎች ነን። እናም በመሆኑም ዘንድሮ እንደሚታወቀው ብዙ ችግሮች አሉ። ከነዚህ ችግሮች ጋር በመታገል ግን እያንዳንዱ ክፍለ ጊዜ በቋሚ ማለት ነው ያለምንም መውጣት መግባት በትክክል ትምህርቱን እያስኬደልን ስለነበርና እንዲሁም ደግሞ የሚያስተምርበት መንገድ ሆነ ተማሪዎችን ትሪት የሚያደርግበት መንገድ እንደገና ደግሞ እያንዳንዱ ዩኒት በሚገባ በማስተማር በጣም የምናደንቀው መምህር ነው እና በመሆኑም ብዙዎቻችን በዚህ ደስተኞች ነበር። ኢቨን የኛ ክፍል ብቻ ሳይሆን የሎች 11ኛ ክፍል ተማሪዎች ጋር በመሆን አንዳንድ የትምህርት ቤት ጓደኞቻችን ለምንድን መምህራችን ይሄን ያህል እየለፋልን ነው ታዲያ በእርግጠኛ ተማሪዎችን ነገር ግን በአቅማችን የምንችለውን ነገር ለሱ ማድረግ አለብን በሚል ምክንያቱም ትምህርቱን በደንብ እየሰጠን ስለነበረ ብዙ ተማሪዎች ኢቨን ሞካሪ ተማሪዎች የማይባሉም ጭምር ማትስ እንዲወዱት እያደረገ ስለነበረ ያው ሁላችንም ፍላጎቱ ነበረን። በአንዳንድ ተማሪዎች አነሳሽነት በእኛ ፍላጎት የተነሳ ደግሞ ሁላችንም ያለን አወጣጠን ለመምራችን ስጦታ ልናበረክትለት ያው በእርግጥ ትንሽ እንደሆነ እናውቃለን። ነገር ግን ካረገልን ነገር አንጻር ሲታይ መምህር እንደመሆኑ ያንስ ያንስበት ነው። ነገር ግን እኛ ካለን አኳያ ምን ያህል ትምህርቱ እንደወደድ ነው ምን ያህል ደግሞ ለእሱ ክብር እንዳለን ለማሳየት ስንል ያለን አወጣጠን አንዲት የምስጋና ፕሮግራም አዘጋጅተን ሰጠነዋል ማለት ነው። ጋሽ መኑ በእውነቱ እስከዛሬ ካየኋቸው መምህሮች በጣም የተለየ ነው ለእኔ። ምክንያቱም ያው በጣም ብዙ መምህሮች አሉ እስከ 11 እስከ ድረስ ዋናዎቹ ለእኛ ለተማሪዎች እዚህ መድረስ አስተዋጽኦ መምህሮች ናቸው። በጣም ጥሩ መምህሮችን እስከ ዛሬ አይቻለሁኝ። እና ግን ጋሽ ዘንድሮ ነው የገባው ወደ እኛ ትምህርት ቤት እና የሚያስተምርበት መንገድ ገና ከመጀመሪያው ቀን ኢንትሮዳክሽን ሲሰጠን መምህርነቱ ለሌሎች ማርያም የሚሆን መምህር እንደሆነ ያየነ የዛኔ ነው። እና በእያንዳንዱን ትምህርት በስርዓት ከታች ጀምሮ ማለት ከስር ያለውን ነገር ጀምሮ ነው አሁን ትምህርቱ እንትን ያለበት ድረስ የሚሄደው እና እኛ እያስታወስን እያንዳንዱን ነገር ከስሩ እያያዝን እንድንሄድ ነው ያደረግን እስከዛሬ ባስተማረን ማለት ነው። መምህር ይመኑ እንግዲህ በዚህ በ2016 የትምህርት ዘመን ነው ከሌላ ትምህርት ቤት ማለትም ከጊዮን ወደ ጣና ሐይቅ ተዛውሮ የመጣው። እንግዲህ የአመቱ መጀመሪያ ጀምረን በ11ኛ ክፍል
የሂሳብ መምህርነት ነው የተመደበ። መምህርነቱም የሂሳብ መምህር ነው። እና ያው እንግዲህ እንደሚታወቀው ጣና ሐይቅ አንጋፋ ትምህርት ቤት ነው፣ ትልቅ ትምህርት ቤት ነው፣ ትልልቅ ባለሙያዎች ያሉበት ትምህርት ቤት ነው። ከሱ ደግሞ አንዱ መምህራችን ነው የመኑ ማለት። ከዛም ከጊዮን ገና ሲንቀሳቀስ ወደዚህ ወደ ዝውውር ታሪኩ ቀድሞ ነው የገጠመን። ጥሩ መምህር እንደመጣ፣ መልካም መምህር እንደመጣ፣ ያን ደግሞ በትምህርት ቤታችን ግቢ ውስጥ በተግባር ያሳየን መምህር ነው። በተለይ የሰዓት አከባበር በአሁኑ ሰዓት ያው ክፍለ ጊዜን ሰዓትን እንዲያው አሳንሶ የማየት ነገር አለ። እሱ ባንክቹዋል የሆነ መምህር ነው። ሰዓቱን ጠብቆ ክፍለ ጊዜውን ጠብቆ ልጆችን ለማገዝ ቀናነቱን ታጥቆ የሚመጣ መምህር ነው። ከዚህ ሌላ ያው ያለውን ሳብጀክት ማተሩን ወይም ሂሳብን እጅግ በጣም ጥሩ በሆነ እውቀቱን የእውቀት አቅሙ ብቻ ሳይሆን እውቀቱን ወደ ተማሪዎች የሚያስተላልፍበት ስልቱ በጣም ደስ የሚል ነው። ተማሪዎችን የሚይዝበት መልኩ ዛሬ አሁን እውቀትን ማስተላለፉ ወይም እውቀትን ታጥቆ መቅረቡ ብቻ ሳይሆን የሚቀበሉትን ተማሪዎች ሀንድል አድርጎ ማኔጅ አድርጎ ማስተላለፍ እጅግ የማይገኘው የትምህርት መምህር ኳሊቲ የሚባል ያ ነው። የአንድ መምህር ኳሊቲ ማለት የያዘውን እውቀት ለማስተላለፍ የሚጠቀምበት ስነ ዘዴው፣ የማስተማር ስነ ዘዴው፣ ተማሪዎችን የሚይዝበት እና ተማሪዎችን በእጅጉ ማርኮ ወደ ሳብጀክቱ የሚያስገባበት መንገድ ነው እና መምህር ይመኑ ደግሞ በዚህ የተካነ ነው። አሁን እስካሁን ባለን ስናየው ይሄ አቅም አለው። ከዚህ በተጨማሪ ደግሞ ቀናነት አለው። ተማሪዎችን ለማገዝ ደይ እንደ ናይት ነው የሚለፋው። በቃ በትርፍ ጊዜው ሜካፕ የሚሆን ማጠናከሪያ ትምህርት ጠርቶ ለመስጠት ይሞክራል። ከዛ ባሻገር በእያንዳንዱ ዩኒት ወርክሽቶችን በማዘጋጀት የዩኒቶችን ማጠቃለያ ለተማሪዎቹ በግልጽ ያቀርባል። ኤክሰርሳይሶችን ይሰራላቸዋል። መጀመሪያ የተሰላቸው የመሰሉ ተማሪዎች አሁን ተስበው መምህር ቢጠየቅ 11 ያክፍል የሂሳብ መምህሩን እንኳ መምህሩ አቻ መምህራንም እያነሱት ያለ መምህራችን ነው እና በዚህ ዓመት ታድለናል። መምህር ይመኑን አግኝተናል። አንድ ወጥ የሂሳብ መምህር አግኝተናል ማለት ነው። ዋት ኢዝ 1 ፕላስ 2 3 ዋት ኢዝ 2 ፕላስ 1 3 ሄር 1 ፕላስ 3 4 3 ፕላስ 3 6 3 ፕላስ 1 4 ኤንድ ሶ ኦን ዘርፎር ዋት ኢዝ ዘ ኔክስት ተርም ዌን ተመልካቾቻችን እንግዲህ እየተከታተላችሁት የምትገኙት አስኳላ መሰናዷችን ነው። አስኳላ መሰናዷችን ደግሞ በትምህርት ቤት፣ በዩኒቨርሲቲዎች፣ በቴክኒክና ሙያ ተማሪዎችን፣ መምህራንን የህይወትና የስራ ልምዳቸውን የሚያካፍሉበት መሰናዶ ነው ማለት ነው። እስቲ ጋሽመኑ እንግዲህ አሁን ወደ ሻይ ቤታችሁ ጎራ እንበልና ሻይ እየጠጣን ደግሞ ስላለፈው የሃይ ስኩል ጊዜው እናውራ እስኪ። ሂሳብን ብቻ ሳይሆን እንግሊዘኛን ትምህርት ጨምሮ ከታች ክፍል ከአራተኛ ክፍል ጀምሮ ያው ጥሩ አይነት ጉጉት ነበረኝ። ሁለቱን ኦልሞስት እኩል ነበር ማስሄዳቸው ማለት ይቻላል። ግን ለእሱ ደግሞ አስተዋጽኦ ያደረግልኝ በህፃን ጭንቅላቴ ታላላቆቻችን ላይ ክፍል የደረሱ ተማሪዎች ሂሳብና እንግሊዘኛ ያልቻለ ተማሪ ዋጋ የለውም የሚል ፕሪንሲፕል ይናገሩ ስለነበር ከታች ክፍል ጀምሬ ቦታ ሰጥቼ ነው ከታትሎ የነበረው እና በኋላ ሁለቱንም እኩል እያስሄድኳቸው ሄድኩኝ። ወደ መጨረሻ ግን የሂሳብ ፍላጎቴ ጨመር እያለ መጣ። የመርጃ መሳሪያ አጠቃቀም እስከዚህ ጋር አሁን ሂሳብ ብዙ ጊዜ ስንማር አንድ ሲደመር አንድ ሁለት፣ ግን ሁለት መሆኑ የምናውቅበት መንገድ እና ዘዴ በተሻለ መንገድ በመምህራን ቢገለጽ ምን አይነት የመርጃ መሳሪያ ነው የምጠቀም? መርጃ መሳሪያ ያው ሁሉም ፖርሽን አያስፈልጋቸውም። የሚያስፈልገው ፖርሽን አለ፣ የማያስፈልገው ፖርሽን አለ እና በሚያስፈልግበት ሰዓት የራሴን ክሬቲቪቲ ተጠቅሜ ማዘጋጅበት ሰዓት ወይም ደግሞ እንትን ክፍለ ጊዜዎች ይኖራሉ ወይም የሚጠቀምበት ክፍለ ጊዜዎች ይኖራሉ ማለት ነው። በቃል ከመናገር የመርጃ መሳሪያው ገላጭ ሆኖ ካገኘሁት እንደነዚህ አይነት መርጃ መሳሪያዎችን እጠቀማለሁ። የትም ቦታ በነበርኩበት ሰዓት በአብዛኛው በዚህ ዓመት ነው 11ኛ ክፍል ያስኩት እንጂ ላስትርና ከ2008 እስከ አለፈው ዓመት በአብዛኛው 12ኛ ክፍል ነው ሳስተምር የቆየሁት እና 12ኛ ክፍል ብዙ ካልኩለስ አፕሊኬሽኖች አሉ። የእነሱ በሚያስፈልግበት ሰዓት ግራፍ የራሴን ሰርቼ እንደዛ ነው የማስተምረው። ለሚያስፈልገው ወይም በሚያስፈልግበት ሁኔታ መርጃ መሳሪያ መጠቀም ጉልበትንም ይቀንሳል ብዬ ነው የማስበው። ጥሩም ነው። ያስተማርኳቸው ተማሪዎች ዶክተር የሚሆኑ አሉ። ሌላ መስሪያ ቤት ላይ ስራ እየሰሩና ኃላፊ ሆነው ያሉ አግኝቻለሁ።
እና የገጠመኝ ምንድነው ሆስፒታል አንዴ የጓደኛ ህታማ እሱ በቦታው አልነበረም ደውሎልኝ ሌላ ቤተሰብ አይዟት መጥቶ አግዛት ሄድና ሆስፒታል ትብብር አድርግ ብሎ ላከኝ። ሂጄ ልጅቷን ላሳገን ተምላ ማለት ወረፋ ተበቀለ ማስቀባት እየሞከረን ያለን ወጣ ሲል አንድ ያስተማርኩት ዶክተር አገኘ። እንዴ ፈልገው ወንጀል ሆነብኝ እንጂ ቲቸር አንተ ወረፋ ተበቀ እዚህ እንድትቆም አልፈልግም አስገባት ብሎ ያው ወንጀል ነው በርግጥ የሰውን መብት መጋፋት ነው የሆነው ግን ልጁ ያው ከኔ ፍቅር ያልካ ነበር የተነሳ ልጅቷን ገብታ እንድትልት እንድትደረግ ያው በርግጥ ህመሙም አሰቃቂ አይነት ህመም ነበር ጊዜም አይሰጥም ነበር በዛ ምክንያት አግዟታል። ይሄን በጣም እኔም የረካውበት አጋጣሚ ነው። ከዛ ወጭ ደግሞ ፈተና ልፈትን አንኮበር አይሁንና ፈተና እየፈተንኩ ባለበት ሂደት ያስተማርኩ ልጅ አንድ ሴክተር አላፊ ሆኖ ዚያገኘውት ግብዣ ማታ ልጋብዝህ አለ። አይ እኔ ነኝ ባላበል ፈታኝ ሆኜ ነው የመጣሁት እኔ ልጋብዝህ ላይ አይቻልም አለ። እሱ ጋበዘኝ አድረን በማግስቱ ነው ፈተና ጨረስንና አሁንም ካገኘኝ የመሳቀቅ ነገር ያመጣል ብዬ ጠፍቼ ልመጣ ስሞክር ምን መጣበትን ሳትጠብቆ ዘመናሪ አካባቢ መጣና በህዝብ መኪና አትሄድም የመስሪያ ቤት መኪና በስራ እዛ የሚሄዱበት ማጋጣሚ ይኖራል የሚጭነው የሚመጡት ነገር በእንደዚህ አይነት ሁኔታ በዛ ነው ምልክ ብሎ ከጓደኞች ነጥሎ በመስሪያ ቤት መኪና ልኮኛል እስከ ደብረ ብርሃን ድረስ ማለት ነው። እንደነዚህ አዎ በጣም በቃ እና አሁን እኔ በጣም ደስ የሚለኝ ነገር ሌላ ኢንሴንቲቭ አግኝቼ አይደለም በቃ ልጆች የሚያሳዩት ፍቅር አሁን ቢሆን ገዥ ሆኖ የማገኘው ጭንቅላቴ ላይ የሚገፋፋኝ ነገር በቃ እንደዚህ አይነት የተማሪዎች ፍቅር ነው እንጂ ሌላ ምንም የተለየ ኢንሴንቲቭ አግኝቼ አይደለም። ወደኋላ ልመልሰውት እና አንድ ጥያቄ አለኝ። ዳሞት ሁለተኛ ደረጃ አጠቃላይ ሁለተኛ ደረጃ ሲማሩ ያጠናን ዘዴው ምን ይመስል ነበር? ማለት ያው ከሌላው ተማሪ የተለየ ነኝ ብዬ አላስብም። የሚበልጡኝ ብዙ ተማሪዎች እንዳሉ አምናለሁ በወቅቱ ማለት ነው። ግን ያው የዛን ሰዓት ከቤተሰብ ተለይቼ በራሴ ቤት ተከራይቼ ነው ማሪ ነበረው ቤተሰብ የተወሰነ ወጣ ስለሚል ወረዳው ማለት ነው እና ራሴን ገዝቼ በቃ በምን ሰዓት ማጥናት እንዳለብኝ በምን ሰዓት ቤተክርስቲያን መሄድ እንዳለብኝ በምን ሰዓት የራሴ ፕሮግራም አውጥቼ እንቀሳቀስ ነበር። ለእኔም ብቻ እንቅስቃሴ ሳይሆን ጓደኞችም ጠንካራ ያው ቅድም እንዳልኩሽ ከ10ኛ ክፍል ጀምሮ እስከ 12ኛ ክፍል ስፔሻል ተመርጠን 48 ልጆች ስለተማር ከኔም የተሻሉ ፐርፎርም ያደረጉ ልጆችም ስለነበሩ በእነሱ ለመድረስ የእነሱን ውጤት ለማምጣት ነው እንጂ ወደ ታች ለመውረድ አልነበረም። ደግሞም ትልቁን አስተዋጽኦ ያደረገው ዳሞት ሃይስኩል በዛን ሰዓት አሁንም ቢደረግ ደስ ይለኛል ብዬ የማስበው ግን አይቻልም እየተባለ ብዙ ጊዜ የተከለከለ የሆነብን ስፔሻል ተማሪዎች ቢመረጡ በጣም ለሀገሪቷ ጠቃሚ ነው ብዬ በራሴ ያምናለሁ። የዛን ሰዓት ምንድነው የተደረገው? በ9ኛ ክፍል ውጤታችን ተመለመልና 10ኛ ክፍል ስፔሻል ገባን። የቀነሰ ከክላስ ይወጣል የጨመረ ደግሞ ይገባል የሚል ቃል ተገባ እና በዛ ሁኔታ ያልገባው ተማሪ ለመግባት የሌለው ውጤት ሁሉ የሚያጣበት ነበረ እና ለተማሪዎችም ጥሩ ውጤታማ ያደረገ ነበር። ግን ከዛ ወዲህ በየስብሰባዎች አነሳለሁ ለአቅሜ አንስቼ ነበር የሌላው ሞራል ይነካል የሚል አይነት መልስ እየተመለሰ ብዙም ባይመቸኝም እስካሁን አልተተገበረም እንጂ እነዚህ የሚሰሩ ተማሪዎች ይፈጥራልም እነዚያም ያሉት ተማሪዎች እነዚህ ውጤታማ የሚሆኑ አገር የሚያስጠሩ ተማሪዎች ራሳቸውን ችለው ሳይረበሹ የሚመሩበት አትሞስፌር ይፈጠራል እና ያ በስፔሻል ኬዝ እንደዛ ሆነን መማራችን ለፍላጎቴ ወይም ደግሞ ለመነሳሳት ውጤታማ ነኝ ብዬ ብዙ አላስብም። ውጤታማ ነኝ ምን ማለት ነው? ሌላው እንዳደረገው መድረስ የሚገባኝ ነገር ደርሻለሁ ብዬ አላስብም። ግን ለተማሪዎች ፍቅር እንዳገኝ ያደረገኝ እንደዚህ አይነቱ ሁኔታ ተመቻችቶ ወዲህ መማሬ አስተዋጽኦ አድርጓል ብዬ አስባለሁ። ስለዚህ ከኛ በላይ ተማሪዎች እንኳ አበረታተውታል። በሴሚስተር እኮ ሸልመውታል። በሴሚስተር አዘጋጅተው አናግረውኝ ጋሽመኑን ጥራልን ብሎ ስልክ ደውዬ ተማሪዎች ይፈልጋል ብዬ በሴሚስተሩ መጨረሻ ይህን እንቁ መምህራችን መሸለም አለብን ብሎ በስልክ አዋርቼ መጦ በፕሮግራሙ ላይ ተገኝቶ ሽልማት ወስዷል። ይህ የሚያሳየው ከኛ ከትምህርት ቤቱ አስተዳደር ወይም ከትምህርት ከተቋሙ መሪዎች ይልቅስ መጀመሪያዎቹ ተገልጋዮቹ ተማሪዎች አዎንታዊ ምላሽ ሰጥተዋል ማለት ነው። በግልጽ መምህሩን አድንቀዋል ማለት ነው። ያው እንግዲህ ጋሽመኑ ያው ከልቡ መምህር ነው። ምክንያቱም ጊዜ በማክበሩ ተማሪዎችን በማክበር በሚሰጠው ትምህርት ጥልቅ የሆነ ትምህርት እና እኛም ጥልቅ የሆነ እውቀት የማትስ እውቀት እንዲኖረን ማለት ባለው መሳሪያ ትምህርት ቤቱ በሚችለው ማትስን ምን ያህል ማለት ፕራክቲካሊቲውንም ጭምር ያስረዳናል። እኛ ቁጥር ብቻ ነው የሚመስለን ብዙ ጊዜ ማትስ የቁጥር ጨዋታ ነው እና
ዓለም ላይ ያለውን ነገር አናቅም ስለማትስ እና እሱንም ጭምር በደንብ አሁን ላይ የመጣው መጽሐፍ ሁሉም አፕሊኬሽን አለው እና በደንብ አፕሊኬሽኑን እየጠቀሰ የማትስን ተግባራዊነት እንድናውቅ አድርጎናል እና ያው ለሌሎች አርአያ መሆን የሚችል መምህር ነው እና በጣም ነው የምንወደው የምናመሰግነው። እንግዲህ በሚቀጥለው አስባለሁ ከኛ ጋር እንደሚሆን እንዲሁም ደግሞ በ12ኛ ክፍል የኢንትራንስ ፈተና ይበልጥ እንደሚያዘጋጅን እና በመሆኑ መምራችን ከዚህም የተሻለ ማድረግ እንደሚችል አውቃለሁ። በሚቀጥለው አመት ደግሞ ይበልጥ ሊጠቅመን የሚችል የ12ኛ ክፍል መግቢያ ፈተና የማቴማቲክስ ውጤታችን ጥሩ እንደሚሆን እንደሚያግዘንም አምናለሁ። እናም በመሆኑ የሎች ብዙ መምህራን ከሱ መማር ያለባቸው ይመስለኛል። ትምህርቱን በማስተማር ብቻ አይደለም ሰዓት በአክባሪነቱ እንዲሁም ማንኛቸው መምህር ሊያረጋቸው የሚገባዎች ወይም የመምህር መገለጫዎች ሁሉ መግለጫ ነው ብዬ አስባለሁ። ለአንድ መምህር አርአያ ጥራ ብባል እንደ ማትስ መምህር ወይም እንደ ሂሳብ አስተማሪነት ብቻ ሳይሆን እንደ መምህር ሌሎች መምህራን አርአያ የሚሆን መምህር ነው። ስለዚህ ሌሎች መምህራኖቻችን ከሱ በመማር ሰዓታቸውን በሚገባ በማክበር እንዲሁም ደግሞ ትምህርቱን አጋዥ የሚባሉ ጥያቄዎችን በማሰራት የ11ኛ ክፍል ብቻ የለም ጋሽመኑ ሌሎች 12ኛ ክፍል ጥያቄዎችን በማወጣጣት ጭምር እኛ እንድንሰራ ያደርጋል። ይሄ ደግሞ ይበልጥ ለሚቀጥለው ዓመት ዝግጁ ሁነን ወይም ደግሞ ማለት በቃ በራስ መተማመን ዋናው ከፍተና በፊት ያለን የራስ መተማመን ከፍ እንዲል ያደርጋል። ስለዚህ ለሱ ማስተላልፈው መልእክት ምንድነው? ከዚህ በተሻለም ነገ ከነገ ወዲያ ይጠቅመናልና በዚሁ ቢቀጥል በጣም ደስተኛ ነኝ። አው ዋናው ግን አሁን ይሄን ስል ግን እኔ ከሌላው የተለየ አቅሙ ኖሮ ምን አይደለም ግን እግዚአብሔር ይመስገን በቃ የሆነ ሰው ፍቅሩ አለኝ ተማሪዎችን ወዳለሁ በተለይ የሚሰሩ ተማሪዎች ዘናጋ ተማሪ በዛው ልክ ያው ይጠላኛል አቃለሁ ግን የሚሰሩ ተማሪዎች እስካሉ ድረስ አሁን ቢሆን በሞራል ብሰራ ደስ ይለኛል። መምህርነት ያው የሙያዎች ሁሉ አባት ነው በቃ ሌላ ምንም አዲስ ነገር የለውም። በተለይ ለሚሞክር ወይም ደግሞ ራሱን ለማዳን የሚሞክር ተማሪ ባለበት አትሞስፌር በጣም የሚያረካና የሙያዎች አባት ነው ብዬ ነው የምገልጸው። የጣና አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ከሚሰጡት የምስክርነት ቃል በመነሳት እና የሽልማት ስርዓታቸውን ከመሰረት በማድረግ ያለችኝ ልምዴን ለሌሎች መምህራን ወይም ደግሞ ሌሎች ባልደረቦች እንዳጋራ ይህን ፕሮግራም በማመቻቸቱ አመሰግናለሁ። ይህን ስል ግን ከሁሉም የተለየ በጣም የተለየ ስራ ሰርቻለሁ ብዬ አላምንም። አሁንም መስራት እንዳለብኝ አምናለሁ። ግን ያለችን ተሞክሮ እንዳሰፋ ወይም ደግሞ ለሌሎች እንዳካፍል ይህን ድል በማግኘቴ አመሰግናለሁ። ተማሪዎችን መምህራን የህይወትና የስራ ልምዳቸውን የትምህርት ልምዳቸውን የሚያካፍሉበት መሰናዶ ነው። ከጋሽ መኑ ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር። ሰላም።